ሰላም ለእናንተ ይሁን የዩቲዩብ ቻናል ተከታታዮቻችን ግሬድ 11 ጂኦግራፊ ዩኒት 4 ግሎባል ፖፑሌሽን ዳይናሚክስ ኤንድ ቻሌንጅስ የዓለም አቀፍ የሆነ ፖፑሌሽን ዳይናሚክስ የህዝብ ቁጥር ለውጠት እንዲሁም ደግሞ መለዋወጥ እንዲሁም ደግሞ ቻሌንጆችን በዚህ ዩኒት ላይ በምዕራፍ 4 ላይ የምንነጋገር የምናይ ይሆናል። ወደ ቪዲዮ ከመግባታችን በፊት ቪዲዮውን ላይክ እንዲሁም ደግሞ ሰብስክራይብ እንዲሁም ደግሞ ኮሜንት እና ሼር በማድረግ ቻናሉ እድገት እንዳያሳይ ቻናሉ እድገት እንዲኖረው ብዙ ሰብስክራይብ በኖረውም ቁጥር ብዙ ጥሩ በብዛት ቪዲዮዎችን ስለምሰራ ይህን እንድታደርጉ በትህትና ጠይቃችኋለሁ ማለት ነው። ሌትስ ጌት ባክ ቱ ዘ ሌሰን ወደ ርዕሳችን እንመለሳለን። The first one is introduction መጀመሪያ ላይ የምናገኘው introduction ወይም ደግሞ የምዕራፉን መግቢያ ነው። Population study is one of the topic covered by geographic education in school, college and university. Population study ወይም ደግሞ የህዝብ ቁጥር ጥናት በጂኦግራፊ ኤዱኬሽን ወይም በጂኦግራፊ ትምህርት ላይ በትምህርት ቤቶች በኮሌጆች እንዲሁም ደግሞ በዩኒቨርሲቲዎች ላይ ከቨርድ የሚደረግ ነው። በጂኦግራፊ ትምህርት ላይ የሚሸፈን ቶፒክ ነው። የፖፑሌሽን ስተዲ የህዝብ ጥናት ትምህርት ማለት ነው። ፖፑሌሽን ጂኦግራፊ is the branch of geography that deals with population issues. ፖፑሌሽን ጂኦግራፊም የህዝብ ቁጥር ጂኦግራፊም ወይም ደግሞ በጂኦግራፊ ላይ ያለው ብራንች ሲሆን በጂኦግራፊ ላይ ያለ የጂኦግራፊ አካል ወይም ቅርንጫፍ ሲሆን ይህም የሚያጠናው ስለ ፖፑሌሽን ኢሹዎች ስለ ህዝብ ቁጥር ጉዳዮች ወይም ኢሹዎች ነው። The study of population geography focus on the size, composition, spatial distribution and changes in population across time. የስተዲ ኦፍ ፖፑሌሽን ጂኦግራፊም ወይም ደግሞ የፖፑሌሽን ጂኦግራፊ ጥናትም ፎከስ የሚያደርገው በዋናነት የሚያተኩርባቸው በተለያዩ ፖፑሌሽን አክሮስ ዘ ታይም የህዝብ ቁጥር በነበረባቸው ጊዜያት ውስጥ የነበሩ የህዝብ ቁጥር ሳይዝን፣ መጠንን፣ ኮምፖዚሽን፣ ውህደትን እንዲሁም ደግሞ በተለያዩ ቦታዎች ላይ የነበረውን ስርጭት ነው የሚያጠናው። እንዲሁም ደግሞ በየጊዜው የነበረውን ቼንጆች ለውጦች ነው የሚያጠናው ማለት ነው። እነዚህም ላይ ፎከስ ነው የሚያደርገው ፖፑሌሽን ጂኦግራፊ። 3 essential process namely fertility, mortality and migration define the pattern of population growth. 3 ኢሴንሻል የሆኑ ፕሮሰሶች በጣም ጠቃሚ የሆኑ ሂደቶች ያሉ ሲሆን በዚህም ላይ በስምም ብንጠቅሳቸው ኔምሊ ማለት ነው ፈርቲሊቲ የውልደት መጠን፣ ሞርታሊቲ የሞት መጠንና እንዲሁም ደግሞ ማይግሬሽን ከአንድ ሀገር ወደ አንድ ሀገር የመሄድ መጠን ናቸው ማለት ነው። እነዚህም የፖፑሌሽን ግሮዝ የህዝብ ቁጥር እድገትን ፓተርን ዲፋይን የሚያደርጉ ንድፍ የሚያሳዩ የሚገልጹ ናቸው። The global population dynamic have their effect on global resource availability and demand. የግሎባል ፖፑሌሽን ዳይናሚክ ወይም ደግሞ የዓለም አቀፍ የሆነ የህዝብ ቁጥር ልውጠት ወይም ቼንጅ በግሎባል ሪሶርስ ላይ በዓለም አቀፍ በሆነው ሀብት ላይ ሪሶርስ ላይ ወይም ደግሞ የተፈጥሮ ሀብት ላይ አቬይላቢሊቲውንና እንዲሁም ዲማንዱን ኢፌክት ያመጣበታል። ይህም ማለት የዓለም አቀፍ የሆነው የተፈጥሮ ሀብት የተለያዩ ሀብቶች አቅርቦታቸውና እንዲሁም ፍላጎታቸው ላይ ኢፌክት ይኖረዋል፣ ተጽዕኖ ይኖረዋል። The rapid increase in population over the last few decades has put significant strain on the worldwide ecosystem. ባለፉት ጥቂት አስርተ ዓመታቶች መካከል የነበረው በጣም ራፒድ የሆነ ኢንክሪዝ ኢን ፖፑሌሽን በፖፑሌሽን ወይም በህዝብ ቁጥር የነበረው በጣም ፈጣን የሆነ መጨመር ኢንክሪዝመንት በወርልድ ዋይድ ኢኮሲስተም ላይ በዓለም አቀፍ በሆነው የስነ ምህዳር ላይ የራሱን የሆነ ስትሬን የራሱን የሆነ ውጥረት ሊያስገኝ ችሏል። The modern world appears to be characterized by exponential population expansion. ሞደርን ወርልድም ወይም ደግሞ ዘመናዊ ዓለምም አሁን የመጣው በቅርብ በጣም ዘመናዊ የሚባለው ዓለምም የፖፑሌሽን ኤክስፓንሽን ኤክስፖኔንሻል እንዲሆን ህዝብ ቁጥር እድገቱ በጣም እንዲበዛ በዚህም የዚህም ባህሪ ተጋላጭ ወይም ደግሞ የዚህ ካራክተሪስቲክ አንዱ እንዲሆን አድርጎታል። በዘመናዊ ዓለም ይሄ በጣም ፖፑሌሽን ኢንክሪዝመንት ደብል ሆኖ ኤክስፖኔንሻል ሆኖ ማደግ እንደ አንድ ባህሪ የዘመናዊ ዓለም እንደ አንድ ባህሪ ተደርጎ እንዲታይ አድርጎታል ማለት ነው። This is in turn resulting in inadequate food supply, insufficient supply on non-renewable resource
and over exploitation of renewable resource and environmental degradation ይህም በምላሹ በጣም ይሄ ኤክስፖኔንሻል የሆነ ፖፑሌሽን ኤክስፓንሽን በጣም በደብል የሚያድግ የፖፑሌሽን እድገት በምላሹ ኢናዱኬት የሆነ ፉድ ሰፕላይ እንዲኖር የምግብ አቅርቦት እንዲያንስ ኢንሰፊሽንት የሆነ ነን ሪኒዌብል ሪሶርሶች እነዚህ ታዳሽ ያልሆኑ ኃይሎች እንዲያጥሩ እንዲያልቁ ሰፕላያቸው እንዲያጥር እንዳይበቃ እንዲሁም ደግሞ የሪኒዌብል ሪሶርሶች እነዚህ ታዳሽ ኃይል የሚባሉት እንደነ አፈር እንደነ ዛፍ እንደ ውሃ ያሉት ደግሞ ኦቨር ኤክስፕሎይት እንዲደረጉ በጣም በደንብ ጥቅም ላይ እንዲውሉና በጣም እንዲበዘበዙ ያደረገ ሲሆን በጣም ጥቅም ላይ እንዲውሉ ያደረገ ሲሆን ከዚህም በተጨማሪ ደግሞ ኢንቫይሮንመንታል ላይ ስነ ምህዳር ላይ አካባቢም ላይ ዲግራዴሽን እንዲኖር የተለያዩ መሸርሸሮች እንዲኖሩ አድርጓል። በዘዌ አብዛኛውን ግን የህዝብ ቁጥር እንደዚህ ቢባልም ትልልቅ የህዝብ ቁጥር ያላቸውን እነ ቻይናን ብንመለከታው እነዚህ የሚባሉ ነገር ኢናዱኬት የሆነ ፉድ ሰፕላይ የለባቸውም። በእርግጥ ብዙ የሆነ እንስሳትን ቢመገቡም ማለት ነው። Population geographers have focused their attention on the study of population growth pattern and international migration in response to the imbalance link between the path of population expansion and socio-economic progress. የተለያዩ ፖፑሌሽን ጂኦግራፈርስ የሚባሉ በዚህ ላይ ጥናታቸውን የሚሰሩ ፎከስድ የሚያደርጉበት ወይም ደግሞ ትኩረት የሚሰጡት ስተዲ ኦፍ ፖፑሌሽን ግሮዝ ፓተርን የፖፑሌሽን ግሮዝ ፓተርን ወይም ደግሞ የህዝብ ቁጥር እድገቱን የሱን ንድፍ በምን አይነት እድገት ነው የሚሄደው እንዲሁም ደግሞ የኢንተርናሽናል ማይግሬሽን ዓለም አቀፍ የሆነ ከአንድ ቦታ ወደ አንድ ቦታ የመሄድ የመሰደድ የዚህ ፓተርኑ ምንድነው የሚለው ላይ አቴንሽን ወስደው ትኩረት ሰጥተው ስተዲ ያደርጋሉ። ይህንንም የሚያደርጉበት ምክንያት ኢምባላንስ ሊንክ ቢትዊን በፖፑሌሽን ኤክስፓንሽን እና በህዝብ ቁጥር መስፋፋትና እንዲሁም በሶሾ ኢኮኖሚክ ፕሮግረስ ላይ በማህበራዊ ኢኮኖሚያዊ እድገት ላይ ኢምባላንስ ሊንኩን ወይም ደግሞ ሚዛናዊ ያልሆነ ተያይዞቱን ለማስቀረት ወይም ደግሞ ለዚህ ምላሽ ለመስጠት ነው ይህንን ጥናት አቴንሽን ወስደው የሚያሰሩት። as a result this lesson covers both population growth trends and some of the issues that come with a high human population increase በዚህም የዩኒት ማለት ነው የሌሰን ሁሉ ፖፑሌሽን ግሮዝ ትሬንድንም የህዝብ ቁጥር እድገት እንዲሁም ደግሞ የተለያዩ ኢሹዎች የተለያዩ ሁናቴዎች በሃይ ሂውማን ፖፑሌሽን ኢንክሪዝ ላይ በህዝብ ቁጥር እድገት ላይ ያሉ የተለያዩ ሁናቴዎችን ከቨር የሚያደርግ የሚሸፍን ይሆናል ማለት ነው። The first topic is it is 4.1 the growth of world population የመጀመሪያው ርዕስ የሚሆነው 4.1 ሲሆን ይህም የግሮዝ ኦፍ ወርልድ ፖፑሌሽን ወይም የዓለም ህዝብ ቁጥር መጨመር እድገት ነው። According to the demographic transitional model figure 4.1 in the first stage countries normally exhibit a population growth with a high level of fertility and mortality. By the way እዚህ ጋር የምንመለከተው ከታች የተቀመጠ ግራፍ አለ። ይሄንን እዚህ ጋር ያለው ግራፍ ማለት ነው እዚህ ጋር የተቀመጠውን ግራፍ ብሪፍሊ ኤክስፕሌን ማድረግ ነው እዚህ ጋር ያለው ፖይንት ማለት ነው። እና እዚህ መጀመሪያ ላይ ያለውን ፈርስት ስቴጅ ላይ ያለውን በመጀመሪያ የሚገልጽ ይሆናል። ከዛ በኋላ ደግሞ ሰከንድ እያለን እያንዳንዱን ብሪፍሊ ኤክስፕሌን የምናደርጋቸው ይሆናል ማለት ነው። በዚህም እዚህ ጋር የሚጠቅስልን በዚህ ፊገር 4.1 ላይ አሁን ያሳየዋችሁ ምስል ላይ ያለው ዲሞግራፊክ ትራንዚሽናል ሞዴል የህዝብ ቁጥር ወይም ደግሞ የስነ ህዝብ ቁጥር ትራንዚሽናል ሞዴል ወይም የሽግግር ወቅት ሞዴሉን ወይም ንድፉን ነው። ከዚህም ንድፍ አኳያ ስንመለከት የመጀመሪያው ስቴጅ ላይ የተለያዩ ካንትሪዎች የተለያዩ ሀገራት ኖርማሊ ወይም ደግሞ ዝም ብሎ ኤግዚቢት የሚያደርጉት የሚያሳዩት ሃይ ሌቭል ኦፍ ፈርቲሊቲ እና ሞርታሊቲ ድሮ ጥንት እንደነበረው በድሮ ጊዜ እንደነበረው በጣም ብዙ ውልደትና እንዲሁም በጣም ብዙ ሞት ነበር። ሁሉም ፖፑሌሽን ግሮዛቸው ወይም የህዝብ ቁጥር እድገታቸው የሚያሳየው ይህን ነበር። በግራፉ ላይ ደግሞ እንመልከተው። በመጀመሪያ ያሳየን ይሄኛውን ግራፍ ነው። ይህም ሃይ ሌቭል ኦፍ ፈርቲሊቲ እና ሞርታሊቲ እንዳለው እንመለከታለን። ይህ በኤጅ ቤዝድ ተከፋፍሎ ሲቀመጥ እንደዚህ አይነት ሼፕ ሲኖረው
እስከ 90 ወይም ደግሞ እስከ 60 ዓመት የሚቆዩት ጥቂት ሰዎች ሲሆኑ እዚህ ጋር ደግሞ በጣም ብዙ ልጆች እንደተወለዱ አሳይ ነው። በጣም ብዙ እንደሚሞት የሚያሳየው ደግሞ እዚች ጋር ጫፏ በጣም ቀጭን መሆኗ እስከ 60 ዓመት እስከ 70 ዓመት የሚቆዩ ሰዎች ትንሽ እንደሆኑ ያሳያል። ቤዙ ደግሞ ወይም ደግሞ መሰረቱ ላይ እታች ደግሞ በጣም መስፋቱ ሃይ ፈርቲሊቲ እንዳለው በጣም ብዙ ውልደት እንዳለ አመላካሽ ነው ማለት ነው። The regular triangular shaped pyramid used to characterize more developed countries before the 17th and 18th centuries. ሬጉላር የሆነው ትሪያንግል ሼፕ አሁን ያየነው ማለት ነው የሶስት ማዕዘን ቅርጽ ያለው ፒራሚድ አብዛኛውን አሁን ላይ ዲቨሎፕድ የምንላቸው አደጉ የምንላቸው ሀገሮች ከ17ኛው እንዲሁም ደግሞ ከ18ኛው ክፍለ ዘመን በፊት የነበራቸውን የህዝብ ቁጥር ሁኔታ ሞዴል ከካራክተራይዝ ባህሪውን ነው የሚያሳየው ማለት ነው። while relatively a few less developed countries fall under this category now ነገር ግን ጥቂት የሚባሉ less developed ወይም በጥቂቱ አዳጊ የሚባሉ ወይም በማደግ ላይ ያሉ ሀገራት አሁን ላይ ራሱ ይህንን ካታጎሪ አሁን ባለው ሰዓት ላይ ራሱ ይህንን ካታጎሪ ውስጥ የሚመደቡ ፎሎ የሚያደርጉ ናቸው ማለት ነው። ያዝ ፖፑሌሽን with a small old age group foretells a rapid population growth as the youthful population enters the reproductive period. ያዝ የሆነ ፖፑሌሽን ከስሞል ከሆነ ኦልድ ኤጅ ግሩፕ ጋር ወይም ደግሞ ጥቂት ከሚባል ያረጁ ሰዎች ትልልቅ ሰዎች ጋር ያዝ የሆነ ወጣት የሆነ ማህበረሰብ ወጣት የሆነ ህዝብ ሲኖር የራፒድ ፖፑሌሽን ግሮዝ እንደሚኖር እነዚህ ወጣቶች የሪፕሮዳክቲቭ ኤጅ ደግሞ የመውለድ ጊዜ ላይ በሚደርሱበት ጊዜ በጣም ፈጣን የሆነ የህዝብ ቁጥር እድገት እንደሚኖር ፎርቲልስ የሚያደርግ የሚተነብይ ነው። In the second stage, death rates decrease notably among children aged 0 to 5, while birth rate remain high, indicating significant population growth. በቀጣዩ ላይ ስቴጅ ወይም ደግሞ በቀጣዩ ደረጃ ላይ ደግሞ እንመለከተዋለን። በግራፉ ላይ ዴዝ ሬት ዲክሪዝ ያደረገ የሞት መጠን የቀነሰ ሲሆን ይህም የቀነሰበት በዋናነት ኖቲብሊ ማለት ነው ከ0 እስከ 5 ባሉት ህፃናቶች ላይ ነው። እነዚህም በርዝ ሬት ሪሜን ሃይ እንዲሆን የውልደት መጠን ትልቅ ሆኖ እንዲቆይ ያደረገ ሲሆን ይህም ፖፑሌሽን ግሮዝ ወይም የህዝብ እድገት እንዲኖር ያመላክታል ይጠቁማል ማለት ነው። በግራፉ ላይ ደግሞ እዚህ ጋር ያለው ግራፉ ቀጥ ብሎ የሄደ ሲሆን እዚች ጋር በጣም ሞት እንዳለ አመላካች ሲሆን እዚህ ጋር ግን ጥቂት ህፃናት እየቆዩ እንደሆነ አሳይ ነው። ነገር ግን አሁንም ድረስ ብዙ የሆኑ ኦልድ ኤጅ ግሩፕ ወይም ደግሞ እስከ 60 ዓመት የሚቆዩ ሰዎች እንደሌሉ ወዲያው በጣም ሞት እንደሚበዛ አመላካች ነው ማለት ነው። ይህም ሰከንድ ስቴጅ ነው። ጥቂት የሆነ በርዝ ሬት ላይ ቆይታ እንዳለው አመላካች የሆነ ፒራሚድ ነው። The third stage is marked by a decrease in the birth rate owing mostly to socio-economic change, urbanization and widespread contraception use. በሰርድ ስቴጅ ላይ ወይም ደግሞ በሶስተኛው ደረጃ ላይ ማለት ነው በርዝ ሬት ዲክሪዝ ያደረገ የቀነሰ ሲሆን ይህም ሊቀንስ የቻለበት ምክንያት ሶሾ ኢኮኖሚክ ቼንጆች የማህበረሰብ ኢኮኖሚያዊ ለውጦች እንዲሁም ደግሞ የከተማ መስፋፋት እንዲሁም በጣም ኮንትራሴፕሽን ወይም ደግሞ የጸረ ወሊድ የሚባሉት የተለያዩ እቃዎችን መጠቀም ዩዝ ማድረግ ስለተጀመረ ያም ስለተደረገ ነው በርዝ ሬቱ ወይም ደግሞ የውልደት መጠኑ ዲክሪዝ ሊያደርግ የቻለው ማለት ነው። በሶስተኛው ስቴጅ ይሄኛው ግራፍ ይሄኛው ሼፕ ሲሆን ይሄኛው ሞዴል ሲሆን ይህም እዚህ ጋር ብዙ ሰዎች እንደቆዩ ብዙ ልጆች ከተወለዱ በኋላ እንደቆዩ ያሳያል። እንዲሁም ደግሞ እየቀነሰ ሄዶ አሁንም ግን ብዙ ሰዎች ትልቅ እድሜ ላይ እንደማይኖሩ አመላካች ነው ማለት ነው። At this point population growth continue at a slower pace. በዚህም ፖይንት ላይ አሁን ባየነው ሼፕም ላይ ፖፑሌሽን ግሮዝ ወይም ደግሞ የህዝብ ቁጥር እድገት ስሎር የሆነ ፓስ ጥቂት የሆነ እድገትን ወይም ደግሞ ጥቂት የሆነ እድገት አሳይቶ እንዲሁም ደግሞ ጥቂት የሆነ እድገቱን ቀጥሎበት ኮንቲኒው አድርጎ ነበር። More industrial countries experienced a demographic transition in the 18th century. Transition from high birth rate and death rate to low birth rate and death rate.
ሞር የሚባሉ በጣም ብዙ የሚባሉ ኢንዱስትሪያላይዝ የሆኑ ካንትሪዎች በጣም የሰለጠኑ ካንትሪዎች ሀገራት ዲሞክራቲክ ትራንዚሽን ላይ በ18ኛው ክፍለ ዘመን የስነ ህዝብ ወይም ደግሞ የዲሞክራቲክ ለውጥ ወይም የሽግግር ጊዜ የሽግግር ወቅት አድርገው ነበር። ይህም ትራንዚሽን የሚባለው ሽግግር የሚባለው ሃይ በርዝ ሬት ከነበረው ሃይ ዴዝ ሬት ከነበረው በጣም ብዙ የሞት መጠንና እንዲሁም ውልደት መጠን ከነበረው ወደ ሎ በርዝ እንዲሁም ደግሞ ዴዝ ሬት ወደ ትንሽ ውልደትና ወደ ትንሽ ሞት የተሸጋገሩበት ነበር። ለዚህም ነው ትራንዚሽን ወይም የሽግግር ጊዜያቸው ነበር በ18ኛው ክፍለ ዘመን የሚባለው። In the fourth stage, birth rate falls to levels where they are equal to death rate, resulting in a slowly growing population. በአራተኛው ስቴጅ ላይ በአራተኛው ደረጃ ላይ ደግሞ ስንመለከት በርዝ ሬት ፎል ሌቭልስ በጣም የወረደ ሲሆን ይህም ከዴዝ ሬት ጋር ኢኳል ከሞት መጠን ጋር እኩል ሆኖ ነበር። ይህም ሊመጣ የቻለበት ምክንያት ስሎሊ ግሮዊንግ ፖፑሌሽን በጣም ቀስ እያለ የሚያድግ የህዝብ መጠን ሊያመጣ ይህንን ውጤት ሊያስከትል ችሏል ማለት ነው። የህዝብ መጠንም የህዝብ ቁጥርም ቀስ እያለ እንዲያድግ እንዲሆን አድርጓል ማለት ነው። ይህም በግራፉ ላይ እዚህ ጋር በአራተኛው ስቴጅ ላይ የተቀመጠው ሲሆን እዚህ ጋር በጣም ብዙ ሰዎች እስከ ትልቅ ዕድሜ እንደቆዩ ይህም ማለት የሞት መጠኑም ትንሽ እንደነበር አሳይ ነው ማለት ነው። ኦልሞስት ወደ ሬክታንጉላር ሼፕ የተጠቃ ነው። አብዛኛው ዲቨሎፕድ የሚባሉ ሬክታንጉላር ሼፕ ነው ያላቸው። In the fifth stage, the birth rate rose again, but the death rate remained low, bringing a stable or low population growth. በአምስተኛው ደረጃ ላይም በርዝ ሬት ሮስ አጌን ድጋሚ ትንሽ የመጠኑ ከፍ ያለ ሲሆን የሞት መጠን ግን እዛው ቀስ ትንሽ እንደሆነ ሎ እንደሆነ ሊቆይ ይችላል። ይህም ሎ ፖፑሌሽን ግሮዝ እንዲኖር ወይም ደግሞ ስቴብል የሆነ የተመጣጠነ እንዲሁም ቀስ ያለ የህዝብ ቁጥር እድገት እንዲኖር አድርጓል ማለት ነው። እዚህ ጋር ያለው ግራፍ የበርዝ ሬት እንዲሁም ደግሞ ደዝ ሬቱ እንዴት ናቹራል ኢንክሪዝ እንዴት እንደሚመጣ ነው የሚያሳየው። እዚህ ጋር ቶታል ፖፑሌሽኑ እንዴት ከፍ እያለ እንደሚሄድ ናቹራል ኢንክሪዝ ባይ ዘ ዌይ ናቹራል ኢንክሪዝ ኢዝ ዘ በርዝ ሬት ማይነስ ዴዝ ሬት። በርዝ ሬት ወይም የሞት መጠን ሲቀነስ የውልደት መጠን ሲቀነስ የሞት መጠን ናቹራል ኢንክሪዝ ተፈጥሮ የሆነ የህዝብ ቁጥር እድገት ይባላል ማለት ነው። እዚህ ጋር የሚያሳየው ግራፍ ያንን ነው። ግራፎቹን ያው ብሪፍሊ ስላየናቸው መድገሙ አያስፈልግም። ሂውማን ፖፑሌሽን ግሮዝ ወዝ ሞደስት አንቲል ደ ሚድ 19th ሴንቹሪ ዌን በርዝ ሬት ዌር ኦንሊ ስላይትሊ ግሬተር ዛን ሞርታሊቲ ሬትስ። የሂውማን ፖፑሌሽን ግሮዝ ወይም ደግሞ የሰው ልጅ የህዝብ ቁጥር እድገት እስከ 19ኛው ክፍለ ዘመን አጋማሽ ድረስ ሞደስት የነበረ በጣም ጥሩ የነበረ ሞደስት መልካም የነበረ ሲሆን ነገር ግን በርዝ ሬት ትንሽ ከፍተኛነት ሊያሳይ ይችላል። ከሞርታሊቲ ሬት ማለት ነው። የውልደት መጠን ከሞት መጠን ከፍ ሊል ይችላል። አብዛኛው ሕክምና ስለተሰራ ብዙ ሰዎችም ከጽዱ የሆኑ ስለመጡ በሽታ ማይዛቸው ስለሆኑ በርዝ ሬት ሊኖር ይችላል፣ ውልደት መጠን ሊኖር ይችላል፣ የሞት መጠን ግን ሊቀንስ ይችላል ማለት ነው። The human population has expanded significantly quicker than ever before in the 20th century. የሂውማን ፖፑሌሽንም ወይም ደግሞ የሰው ልጅ ህዝብ ቁጥርም ሲግኒፊካንትሊ በዋናነት ኤክስፓንድ ያደረገ የሰፋ ሲሆን ይህም ከ20ኛው ክፍለ ዘመን ከነበረበት ኤቨር ቢፎር ከ20ኛው ክፍለ ዘመን ታይቶ በማይታወቅ ሁኔታ ነበር በጣም ፈጣን የነበረው ኪውከር የሆነው ማለት ነው። ኦልሞስት በዚህ በተቀሩት 300 ዓመታት 200 ዓመታት ብቻ ኦልሞስት ወደ 6 ቢሊዮን ህዝብ ተጨምሯል። ኢቨን ወርልድ ታሪክ ራሱ እንደዚህ አይነት ቁጥር የጨመረበት ጊዜ ራሱ አልነበረም ማለት ነው። ለዚህም ነው ኤቨር ቢፎር the 20th century ከኛው ክፍለ ዘመን ታይቶ በማይታወቅ ሁኔታ ሊጨምር የቻለው ማለት ነው። The majority of developed countries began the 20th century in the third stage of the model with dropping fertility and ended in the fourth. ማጆሪቲ የሚባሉት ዲቨሎፕድ ካንትሪስ በጣም ያደጉ የሚባሉት ሀገራትም በ20ኛው ክፍለ ዘመን ላይ ቢግን ያደረጉ ሲሆን ይህም ሰርድ ስቴጅ ላይ ሶስተኛው ስቴጅ ወይም የሶስተኛው ቦታ ይህም ማለት ኦልሞስት ጥቂት የሆነ የሞት መጠን እንዲሁም ደግሞ ጥቂት የሆነ የውልደት መጠን ላይ ደርሰው ነበር። ነገር ግን ድሮፒንግ ፈርቲሊቲያቸው ወይም ደግሞ
የውልደት መጠናቸውን እየቀነሱ በመጡ ሰዓት መጨረሻ ላይ ወደ ፎርዝ ወደ አራተኛው ስቴጅ ደርሰዋል ማለት ነው። less developed countries began the century in the first stage, progress to the second stage by the middle of the century. less developed countries የሚባሉት በጣም በጥቂቱ ብቻ ወይም በማደግ ላይ ያሉ ሀገራት የሚባሉት ደግሞ እስካሁን ድረስ ፈርስት ስቴጅ ላይ የመጀመሪያው ስቴጅ ላይ ሲሆኑ ይህም ማለት በጣም ብዙ የውልደት መጠንና ብዙ የሞት መጠን ማለት ነው። ነገር ግን ፕሮግረስ በጥቂቱም ቢሆን በሚድል ኦፍ ዘ ሴንቸሪ ወይም በዚህ የአጋማሽ ላይ 100 ዓመት አጋማሽ ላይ ወደ ሰከንድ ስቴጅ ፕሮግረስ ያደርጋሉ ይሻገራሉ ተብሎ ይጠበቃል ማለት ነው። ኤንድ ባይ ዘ ላስት ፊው ዲኬድስ ሃድ ኢንተርድ ዘ ፔሪድ ኦፍ ዲክላይኒንግ ፈርቲሊቲ በሚመጡት ወይም ደግሞ በሚያበቃው በጥቂቱ 10 ዓመታትም ደግሞ ወደ ፈርቲሊቲ ሬታቸው ወይም ደግሞ የውልደት መጠናቸው ዲክላይን ያደርጋል። ወደዚህም የውልደት መጠን መቀነስ ኢንተር ያደርጋሉ ይገባሉ ተብሎ ይታሰባል። The graph in figure 4.2 depicts the world's population number and annual growth rate. ሌላኛው ግራፍ የምንመለከተው ምስል 4.2 ሲሆን ይህም የወርልድ ፖፑሌሽን ነምበር የዓለማችን የህዝብ ቁጥርን እና አመታዊ የሆነ ግሮዝ ሬቱ የእድገት መጠኑን ዲፒክት የሚያሳይ ነው ማለት ነው። The global population is still growing at a slower rate than it has been since 1915. ግሎባል ፖፑሌሽን ወይም ደግሞ ዓለም አቀፍ የሆነ ህዝብ ቁጥር እስካሁን ድረስ ግሮ እያደገ ሲሆን ነገር ግን ከ1950 ከነበረበት ስሎር ሬት በጣም በትንሽ መጠን ነው እያደገ ያለው from 1 billion in 1800 to 7.7 billion in 2019. The world's population has increased dramatically. ከ1 ቢሊዮን ፍሮም ይህም ማለት በ18ኛው ክፍለ ዘመን የዓለም ህዝብ ቁጥር 1 ቢሊዮን የነበረ ሲሆን በ2019 ግን 7.7 ቢሊዮን ሆኗል። ይህም ማለት ኦልሞስት ወደ 6.7 ቢሊዮን በኦልሞስት 200 ዓመት በሆነ ጊዜ ውስጥ ጨምሮ ነበር። ይህም ኢንክሪዝ ድራማቲካሊ በጣም በሚያስደንቅ ሁኔታ በሚያስገርም ሁኔታ የወርልድ ፖፑሌሽን የዓለም ህዝብ ቁጥር እንደጨመረ ያሳያል። As shown in figure 4.1, the global population will likely reach 8.5 billion in 2013, a 10% increase, 9.7 billion in 2015, a 26% increase, and 10.7 billion in 2021, 42%. ይህም በምስል 4.1 ላይ እንደሚመለከተው በግራፉ ላይም በደንብ አሳያችኋለሁ። ግሎባል ፖፑሌሽን ዊል ላይክሊ በ2030 8.5 ቢሊዮን ይሆናል ተብሎ ይጠበቃል ማለት ነው። የግሎባል ፖፑሌሽን የዓለም አቀፍ የሆነ ህዝብ ቁጥር ማለት ነው። ይህም 10% ኢንክሪዝ እንዳለው 10% እድገት እንዳለ ያሳያል። እንዲሁም ደግሞ በ2050 ደግሞ 9.7 ቢሊዮን ይሆናል ተብሎ ይጠበቃል። ይህም 2060% ኢንክሪዝ 26% ኢንክሪዝ እንዳለ ያሳያል። በ2100 ደግሞ ይህም ማለት በ42% ኢንክሪዝ 10.7 ቢሊዮን ዓመት ይሆናል ህዝብ ይሆናል። 42% ኢንክሪዝም እንዳለው ያሳያል ማለት ነው። በግራፉ ላይ እዚህ ጋር የተጠቀሰው ሲሆን በዚህ በኩል ያለው ግሮዝ ሬታቸውን የሚያመላክት ሲሆን በዚህ በኩል ደግሞ አመታቱን ነው የሚያመላክተው ማለት ነው። በዚህም ቶታል ፖፑሌሽን እንዴት አይነት ሼፕ እንደሚኖረው ወደፊት በሚመጡት አመታት የሚያሳይ ሲሆን ይህም እስከ 2090 ድረስ ያለውን አመት ነው የሚያሳየው ማለት ነው። ኦልሞስት በ2100 ነው ኦልሞስት ወደ 10 ቢሊዮን የሚገባው ማለት ነው። ነገር ግን ከዛ በፊት ያሉት እንዴት አይነት ሼፕ እንዳላቸው እዚህ ጋር መመልከት ይቻላል ማለት ነው። ግሮዝ ሬቱ ግን ዲክላይን እያደረገ ነው የሚሄደው። እንደዛም ሆኖ ግን በህዝብ ቁጥር በጣም ድራማቲካል በሆነ መንገድ እየጨመረ ነው የሚሄደው። በዚህ ግራፉ ላይም ያሳያል ማለት ነው። Although the most likely scenario is that the world's population will continue to rise during this century, there is a 27% chance that it may plateau or perhaps begin to fall before 2100. ነገር ግን ቢሆንም ማለት ነው የህዝብ ቁጥር በእንደዚህ አይነት መጠን የሚጨምር ቢሆንም በጣም የሚያስገርመው ወይም ደግሞ የሚያስደንቀው ነገር ወርልድ ፖፑሌሽን ዲዩሪንግ በዚህኛው ሴንቸሪ አሁን ባለንበት 100 ዓመት ላይ ራይዝ ያደርጋል ወይም ደግሞ መጨመሩን ይቀጥላል።
ነገር ግን 27% ቻንስ ነው ያለው ፕላቶ የመሆን ወይም ደግሞ ባለበት በጨመረበት የመቆም እና እንዲሁም ደግሞ ፎሎ የማድረግ ካለበት ኢቨን የመውረድ ከ2100 ዓመት በፊት ካለበት የመውረድ ወይም ደግሞ ባለበት የመቆየት 27% እድል ነው ያለው ማለት ነው። The range of possible trends in the three demographic components of population change, fertility, mortality, and international migration determine the level of certainty of population projection. በዲሞግራፊክ ኮምፖነንት በሚባሉት ፖፑሌሽን ቼንጅ ወይም ደግሞ የህዝብ ጥናት ላይ ባለው ቼንጅ ላይ የህዝብ ቁጥር ላይ ለውጥ በሚያመጡ እነዚህ ሶስት ኮምፖነንቶች ላይ ሶስት አባላት ወይም ደግሞ ኮምፖነንቶች ላይ ሬንጅ ኦፍ ፖሲብል ትሬንድ አለ። የተለያየ የቁጥር መጠን አለ። የነዚህም ሶስት ኮምፖነንቶች ፈርቲሊቲ አንደኛው ውልደት፣ ሁለተኛው ሞርታሊቲ የሞት መጠን እንዲሁም ደግሞ ኢንተርናሽናል ማይግሬሽን ሲሆኑ ዓለም አቀፍ የሆነ ከአንድ ሀገር ወደ አንድ ሀገር የመሄድ ሲሆኑ እነዚህም ሌቭል ኦፍ ሰርቴኒቲ ፖፑሌሽን ፕሮጀክሽን የህዝብ ቁጥር እውቀትን ሰርቴኒቲን ዲተርማይን ያደርጋሉ። የዚህን ደረጃውን ይወስናሉ ማለት ነው። The medium variant estimate anticipate a drop in fertility in countries where big families are still common. A minor increase in fertility in numerous countries where women have less than 2 live babies on average during their lifetime. Medium variant የሚባለው ወይም ደግሞ የመሐከሎች ልዩነት የሚባለው የተለያዩ ድሮፕ ፈርቲሊቲ በተለያዩ ትልቅ ቤተሰብ አላቸው በሚባሉ ትልልቅ ቤተሰብ ኮመን ነው ቋሚ ነው በእነሱ በሚባሉ ሀገራት ላይ ፈርቲሊቲ የውልደት መጠን ይቀንሳል ተብሎ ኢስቲሜት ይደረጋል ወይም ደግሞ ይገመታል ማለት ነው። ይህም ማይነር የሆነ ኢንክሪዝ በተለያዩ በጣም ብዙ ኒውሜረስ አያሌ በሆኑ ሀገራት ላይ ጥቂት የሚባል የፈርቲሊቲ የውልደት መጠን ቅነሳ እንደሚኖር ያሳያል ማለት ነው። ይህም ራሱ ኢቨን እስካሁን አሁን ላይ ራሱ ባለንበት ጊዜ የታየ ሲሆን ይህም አንድ ሴት ልጅ ባላት በሁሉም ላይፍ ታይማ በህይወት ጊዜዋ ሁለትና እንዲሁም ከዛ በታች ልጆች እየኖራት ነው ማለት ነው። ይህም ፈርቲሊቲ ሬቱ እንደሚቀንሳ አመላካች ነው። ኤንድ ኦንጎይንግ ሞርታሊቲ ዲክሪዝ ነገር ግን ሞርታሊቲ ደግሞ በዛው በመቀጠል ዲክሪዝ ያደርጋል ይቀንሳል ማለት ነው። እዚህ ጋር ያለው ግራፍ የሚያሳየን ቶታል ፈርቲሊቲ ወይም ደግሞ በርዝ ፐር ውመን አንድ ሴት በላይፍ ታይማ በህይወት ባላት ጊዜ ውስጥ የምትወልዳቸው የልጆች መጠንን ነው ወይም ቶታል ፈርቲሊቲዋን ነው የሚያሳየው ማለት ነው። እዚህ ጋር የሰሃራን ለብቻው የኖርዘርን አፍሪካ ለብቻው በግራፍ የተሰራ ሲሆን አብዛኛው በጣም ብዙ በህይወት መጠኗ በጣም ብዙ የሚወለደው በሰብ ሰሃራን አፍሪካ ላይ ነው ወይም በሰሃራ በረሃ አካባቢ ያሉ የአፍሪካ ቦታዎች ላይ በጣም ብዙ መጠን ውልደት አለ ማለት ነው። የሌሎቹ እያንዳንዱ ኢሮፕም ኖርዝ አሜሪካም የራሳቸውን ሼፕ የሚይዙ ይሆናል። ይህም ዲክላይን እያደረገ የሚሄድ እንደሆነ አመላካች ነው። የቶታል ፈርቲሊቲ ሬቱ እንደሚቀንስ የሚያሳይ ነው ማለት ነው። Between 1915 and 2020 the average number of live births per woman has decreased significantly in various locations as figure 4.3 demonstrate. ከ1950 እስከ 2020 የአንድ በርዝ ፐር ውመን ወይም ደግሞ በአንድ ሴት ልጅ አቬሬጅ ነምበር ኦፍ ሊቭ በርዝ አቬሬጅ የሆነው የውልደት መጠን ዲክሪዝ እንደሚያደርግ በተለያዩ ቦታዎች ላይ በተለያዩ አካባቢዎች ላይ እንደሚቀንስ ያሳያል ያመለክታል። በምስል 4.3 ላይ ማለት ነው ዲሞንስትሬት ያደርጋል። ክሎዝ ቱ ሃፍ ኦፍ ዘ ግሎባል ፖፑሌሽን ሊቭስ ኢን ዩሮፕ ኤንድ ኖርዝ አሜሪካ፣ ላቲን አሜሪካ ኤንድ ካሪቢያን፣ አውስትራሊያ፣ ኒውዚላንድ ኤንድ ዘ ኢስተርን ኤንድ ሳውዘር ኢስተርን ኤዥያ ዌር ላይፍ ታይም ፈርቲሊቲ ኢዝ ቢሎ 2.1 በርዝ ፐር ውመን። ለምሳሌ ብንመለከት የግሎባል ፖፑሌሽን ሊቭስ ኦልሞስት ግማሽ የሚባለው በዓለማችን ላይ ያለው ህዝብ የሚኖርባቸው እንደነ ኢሮፕ እንዲሁም ደግሞ እንደ ሰሜን አሜሪካ፣ ላቲን አሜሪካ፣ እነ ካሪቢያን፣ አውስትራሊያ፣ ኒውዚላንድ ምስራቅና እንዲሁም ደግሞ ሳውዝ ኢስተርን ወይም ደቡብ ምስራቅ ኤዥያ እነዚህ ከ2.1 ያነሰ ፈርቲሊቲ ላይፍ ታይም ወይም ደግሞ በህይወት መጠን የመውለድ አንድ ሴት የምትወልዳቸው የልጆች መጠን ያነሰ ወደ 2.5 ያነሰ ነው ማለት ነው። በዚህም እንደሚቀንስ
ላይፍ በርስ ፐር ውመን በአንድ ሴት የምትወልደው መጠን እንደሚቀንስ ያሳያል። ምክንያቱም ግማሽ የሚሆነውን ህዝብ ቁጥር የሚይዙት እነዚህ አካባቢዎች ስለሆኑ ማለት ነው። ራፍሊ the level required for population with low mortality to have a growth rate of 0 in the long run። ይህም የሚገልጽልን ሎው ሞርታሊቲ እንደሚኖር ጥቂት የሆነ የሞት መጠን እንደሚኖር በህዝብ ቁጥር ውስጥ እንደሚያስፈልግ ሪኳየርድ እንደሚያደርግ እንዲሁም ደግሞ have growth rate 0 in long run በረጅም ጊዜም ዜሮ የሆነ ግሮዝ ሬት ዜሮ የሆነ የእድገት መጠን የፖፑሌሽን እድገት መጠን እንደሚኖር ያሳያል ማለት ነው። ፈርቲሊቲ remained above the global average in 2019 ፈርቲሊቲም ወይም ደግሞ የውልደት መጠንም እስከ 2019 ድረስ ከግሎባል አቨሬጁ አባቭ ሆኖ ከግሎባል አቨሬጅ ከተሰላለት ከፍ ብሎ ይቆያል ማለት ነው። ሪሜንድ ይሆናል። ፕራይመሪሊ ኢን ሰብሳራን አፍሪካ 4.6 ኦሽኒያ 3.4 ኤንድ ኖርዝ አፍሪካ ኤንድ ዌስት ኤዥያ 2.9 በዋናነት ደግሞ ስንመለከት ደግሞ ሰብሳራን አፍሪካ ትልቁን ቁጥር የሚይዝ ሲሆን 4.6 ይሆናል። ይህም የፈርቲሊቲ ሬቱ ማለት ነው። ኦሽኒያ ደግሞ 3.4 ሲሆን ኖርዝ አፍሪካ ወይም ደግሞ ሰሜን አፍሪካ እና እንዲሁም ደግሞ ዌስተርን ኤዥያ 2.9 ይኖራቸዋል ማለት ነው። ግሎባል ፈርቲሊቲ ኢዝ አንቲሲፔትድ ቱ ዲክላይን ፍሮም 2.5 ሊቭ በርዝ ፐር ውመን ኢን 2019 ቱ 2.2 ኢን 2015 ኤንድ 1.9 ኢን 2100። የግሎባል ፈርቲሊቲ ወይም ደግሞ ዓለም አቀፍ የውልደት መጠንም ከ2.5 ይህም ማለት በ2019 ከነበረው ማለት ነው አንድ ሴት በሙሉ የህይወት ጊዜዋ የምትወልደው መጠን 2.5 ነበር። ከዚህ 2 ወደ 2.2 ይቀንሳል በ2050 ማለት ነው። ከዛ በኋላ በ2100 ደግሞ ወደ 1.9 ዲክሪዝ ያደርጋል ተብሎ አንቲሲፔት ይደረጋል ይተነበያል ማለት ነው። ይህም እዚህ ጋር ያለውን ግራፍ ኦልሞስት ብሪፍሊ ኤክስፕሌን የሚያደርግ ነው። እዚህ ጋር ያለው ግራፍ እስከ 2100 ድረስ ያለውን አመት ስለሆነ የሚያሳየው እዚህ ጋርም ዲክላይን እያደረገ እንደሚሄድ አመላካች ነው። በዚህም ብሪፍሊ ኤክስፕሌን የሚያደርገው አሁን የተነጋገርንበትን ነገር እንደሆነ ግራፉ ያመላክታል ያሳያል ማለት ነው። According to the medium variant estimation in figure 4.3, sub-Saharan Africa is expected to experience the greatest decline in total fertility. ከሚዲየም ቫሪያንቱ ወይም ደግሞ አሁን ካየነው ግራፉ ላይ ካየነው ግራፉ ላይ ካየነው 4.3 ላይ ካየነው በመነሳትም ሰብሳራን አፍሪካ ወይም የአፍሪካ ከሰሃራ በታች የሚኖሩ የተለያዩ የአፍሪካ ሀገራት በፈርቲሊቲ ሬት ላይ ወይም ደግሞ በአጠቃላይ ውልደት መጠን ላይ ግሬተስት የሆነ ዲክላይን በጣም ትልቅ የሆነ መቀነስን እንደሚያሳዩ ያሳያል ያመላክታል ማለት ነው። ይህ ምስል 2.43 ሚዲየም ቫሪያንቱ Here is figure 4.4 population by subsustained development global region በግሎባል ዲቨሎፕመንት ሪጅን የተሰራ በነዚህ ፖፑሌሽን በነዚህ የህዝብ ቁጥር ላይ የተሰራ ግራፍ ሲሆን ከ1950 up to 2020 ሚዲየም ቫሪያንት ፕሮጀክሽን ከ1950 እስከ 20 ያለው ሚዲየም ቫሪያንት ፕሮጀክሽን እና እንዲሁም ከ20 እስከ 2100 ያለው ከ80 እስከ 95% ፕሪዲክሽን ኢንተርቫልስ ከ80 እስከ 95% የሚሆን ትንበያ ነው ማለት ነው። እዚህ ጋር ግራፎቹ እንዴት ኤክስፓንድ እያደረጉ እየሰፉ እንደሚሄድ ግሮዝ ሬታቸው በምን አይነት መጠን ኤክስፓንድ እንደሚያሳይ ሰብሳራን አፍሪካም ትልቁን ቦታ እንደሚይዝ ነገር ግን ግሬተስት ዲክላይን እንደሚያጋጥመው ወይም ደግሞ ከፍተኛ የሆነ የመቀነስ መጠን እንደሚያጋጥም አይተናል ማለት ነው። እዚህ ጋር ደግሞ የሴንትራል እንዲሁም ደግሞ ሳውዘርን ኤዥያ ኢስተርን ኤንድ ሳውዝ ኢስተርን ኤዥያ ያሉ ሲሆን እነሱም ኦልሞስት ፕላቶ የሆነ ባለበት የሚቆይ አይነት እንዲሁም ዲክላይን የሚያደርግ የሚቀንስ አይነት የሚመስል ግራፍ እንደሚኖራቸው የህዝብ ቁጥራቸውን በዚሁ ልክ ኮንስታንት ወይም ደግሞ ሊቀንስ እንደሚችል ሚዲየም ቫሪያንት ፕሮጀክሽኑ ያሳያል ማለት ነው። ከዚህ በታች እነ ኦሽኒያ እነ አውስትራሊያ ኒውዚላንድ ከታች ያሉ ሲሆን ኖርዘርን አፍሪካ ዩሮፕ ደግሞ እዚች ፓርት ላይ ያሉ ናቸው ማለት ነው።
with a predicted addition of 1.1 billion people between 2019 and 2015, a 99% increase. Sub-Saharan Africa could account for more than half of the world population growth and is expected to continue rising through the end of the century. ከ1.1 ቢሊዮን ህዝብ ከ2019 እስከ 2050 ማለት ነው አድ ይሆናል ወይም ደግሞ ይጨምራል ተብሎ ፕሪዲክት ይደረጋል ይተነበያል። ይህም 99% ኢንክሪዝ ወይም ደግሞ 99% እድገት እንደኖረው አመላካች ነው። ይህም በ2050 ኦልሞስት ወደ 1.1 ቢሊዮን ሰዎች አሁን ካለው ህዝብ ላይ ይጨምራሉ ማለት ነው። ይህም ሰብሳሃራን አፍሪካን ለብቻው half of the world population growth ግማሹን የዓለማችንን የህዝብ ቁጥር እድገት የሚይዝ ሲሆን ነገር ግን እስከ end of the century ወይም ደግሞ የዚህ 100 ዓመት ማብቂያ ድረስ ራይዝ ማድረጉን መጨመሩን ይቀጥላል ተብሎ ኤክስፔክት ይደረጋል ይጠበቃል ማለት ነው። ይህም ፊገር 4.4 ላይ አሁን ከዚህ በታች ያለው ግራፍ ላይ ምስል ላይ ማለት ነው የሚታይ ነው። ኢስተርን ኤንድ ሳውዝ ኢስተርን ኤዥያ፣ ሴንትራል ኤንድ ሳውዘርን ኤዥያ፣ ላቲን አሜሪካ ኤንድ ዘ ካሪቢያን and Europe and Northern America on the other hand are expected to achieve peak population and begin population decline by the end of the century. ኢስተርን እና እንዲሁም ሳውዘርን ኢስተርን ኤዥያ ወይም ደግሞ ምስራቅና የደቡብ ምስራቅ ኤዥያ ክፍል፣ ማዕከላዊ እንዲሁም ደግሞ ደቡባዊ የኤዥያ ክፍል፣ ላቲን አሜሪካ፣ ካሪቢያን እና ዩሮፕ እና ሰሜን አሜሪካ በሌላ በኩል እነዚህ ደግሞ on the other hand ማለት ነው ፒክ የሆነ ፖፑሌሽን ላይ በጣም ትልቅ የሆነ ፖፑሌሽን ላይ የሚደርሱ ሲሆን ነገር ግን በሴንቸሪው ማብቂያ ላይ ዲክላይን ያደርጋሉ ይቀንሳሉ ተብሎ ይገመታል ማለት ነው ኢስቲሜት ይደረጋል። by 2015 sustained population expansion will significantly raise food demand particularly in sub-Saharan Africa and South Asia. በ2050 sustained የሆነ population expansion በጣም በከፍተኛ ርቀት ወይም ደግሞ በጣም በፍጥነት የሚጨምረው ሰስቴንድ የሆነው የህዝብ ቁጥር መስፋፋት ፉድ ዲማንዱን ወይም ደግሞ የምግብ አቅርቦትን ሪዝ የሚጨምር ሲሆን ይህም ደግሞ በዋናነት በሰብሳሃራን አፍሪካና በደቡብ እስያ ላይ የሚሆን ነው ማለት ነው። እዚህ ጋር አድሎሰንት በርዝ ሬት ወይም ደግሞ birth rate per 1000 women age 15 up to 19 years ከ15 ዓመት እስከ 19 ዓመት አንድ ሴት ምን ያህል ትወልዳለች በ1000 ሴቶች ማለት ነው። በ1000 ሴቶች ከ15 እስከ 19 ዓመት ምን ያህል ትወልዳለች የሚለውን ሲሆን አፍሪካ ላይ በጣም በልጅነታቸው ብዙ ሴቶች ብዙ ልጅ እንደሚወልዱ አመላካች ነው። ምክንያቱም በጣም የደመቀው ፓርት ብዙ የሚወለድበት ሲሆን እየቀነሰ የሚሄደው ደግሞ እድሜያቸው ነው ማለት ነው። እድሜያቸው እየቀነሰ ሲሄድ አብዛኛው ቢጫ የሆነው ትልልቅ ከሆኑ በኋላ እንደሚወልዱ የሚያሳይ ነው ማለት ነው። adolescent fertility or birth to mothers age 15 up to 19 years remains high in some countries colored in darker brown on the chart figure 4.4. adolescent fertility ወይም ደግሞ አንድ እናት ከ15 እስከ 19 ዓመት ላይ ማለት ነው ልጆችን የምትይዝበት እናት የምትሆንበት ጥቂት በሚባሉ ሀገራት ላይ በጣም ከፍተኛ ቦታ ላይ ያለ ሲሆን ከፍተኛ ቦታ ላይ የሆነ ሲሆን ይህም በግራፉ ላይ ከለርድ ዳርከር ብራውን የሆነው በጣም ወደ ብራውን የተጠጋ በጣም የደመቀው ብራውን ነው ማለት ነው። በደንብ ተመልክተናል። አፍሪካ ላይም አብዛኛው እንደሚበዛም አይተናል። ኢንክሉዲንግ ሰቨላር ኢን ሰብሳራን አፍሪካ ከዚህም መካከል ሰብሳራን አፍሪካ በጣም ብዙውን የሚጨምር ነው ኢንክሉድ የሚያደርግ ላቲን አሜሪካ ኤንድ ዘ ካሪቢያን ከነሱም በተጨማሪ ደግሞ ላቲን አሜሪካና እንዲሁም ካሪቢያንም ይጠቃለላሉ ማለት ነው። ጥቂት ጫፍ ላይ ነው እንጂ ብዙ የለባቸውም ላቲን አሜሪካና ካሪቢያን ላይ። adolescent fertility can have negative health and social effect for both young mothers and their children. adolescent fertility ወይም ደግሞ በልጅነት የውልደት መውለድም ኔጌቲቭ ሄልዝ በሁለቱም በኩል በእናቱም እንዲሁም ደግሞ በልጁም በያንግ ማዘር በወጣት እናቱም እንዲሁም በልጁም ላይ
ቦዝ የሆነ ኢፌክት ኔጌቲቭ ኢፌክት በጤናና እንዲሁም በማህበረሰባዊ ላይ በጣም ተጽዕኖ ያሳድራል። አብዛኛውን ያው በእኛ ዙሪያ ራሱ ያገኘ የምታዩት ሊኖር ይችላል ማለት ነው። በጤናቸው እንዲሁም ደግሞ ማህበረሰቡ እንዴት እንደሚያገል እና በጣም ኢፌክት አለው ማለት ነው። ኢትስ ስቲል ኤ ሜጀር ኮዝ ኦፍ ማተርናል ኤንድ ቻይልድ ሞርታሊቲ እስካሁን ድረስም ለእናቶች ሞትና እንዲሁም ደግሞ ለህፃናት ሞት ሜጀር ኮዝ ወይም ደግሞ ዋና የሆነ ምክንያት ነው ይህ አድሎሰንት ፈርቲሊቲ ወይም በልጅነት መውለድ ማለት ነው። ቢትዊን 2015 and 2020 an estimated 62 million babies were born to mother age 15 to 19 ከ2015 እስከ 2020 62 ሚሊዮን ህፃናት 62 ሚሊዮን ህፃናቶች ከዚህ ከ15 እስከ 19 ዓመት በሚሆኑ እናቶች ነው ቦርን የተወለዱት ማለት ነው። with 46% of these kids born in sub-Saharan Africa, 80% in Central and Southern Asia and 14% in Latin America and the Caribbean. ከዚህም መካከል 46% የሚሆኑት ሰብሳራን አፍሪካ ላይ ሲሆኑ 18%ቱ ደግሞ ማዕከላዊና እንዲሁም ደግሞ ደቡባዊ እስያ ክፍል ላይ ሲሆን 14%ቱ ላቲን አሜሪካ እና ካሪቢያን ላይ ናቸው ማለት ነው። ኢንዲያ፣ ናይጄሪያ፣ ፓኪስታን፣ ዘ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ኢትዮጵያ፣ ዘ ዩናይትድ ሪፐብሊክ ኦፍ ታንዛኒያ፣ ኢንዶኔዥያ፣ ኢጅፕት ኤንድ ዘ ዩናይትድ ስቴትስ ኦፍ አሜሪካ ዊል ሲ ዘ ሃይስት ፖፑሌሽን ኢንክሪዝ ቢትዊን 2019 ኤንድ 2015። እንደ ኢንዲያ፣ እንደ ናይጄሪያ፣ እንደነ ፓኪስታን እንዲሁም ኦልሞስት ተጠቅሻለሁ። ኢትዮጵያም ራሱ ከነዚህ መካከል አንዷ ነች። ዩናይትድ ስቴትስ ኦፍ አሜሪካም ትጠቃለላለች። እነዚህ ሀገራት አሁን የጠቀስኳቸው ማለት ነው በዚህ በ2019 እና እንዲሁም በ2050 ዓመታት ትልቅ የሆነ ሃይስት ፖፑሌሽን ትልቅ የሆነ የህዝብ ቁጥር እድገት ያጋጥማቸዋል። ኢን ዲሴንዲንግ ኦርደር ኦፍ ዘ ኤክስፔክትድ ኢንክሪዝ ይህም ከትልቁ ወደ ትንሹ ነው ትልቅ የሆነ እድገት የሚያጋጥማቸው። ወይም ኢንዲያ ሁሉንም በእድገት የምትበልጥ በህዝብ ቁጥር እድገት የምትበልጥ ይሆናል። ኢንዲያ ኢዝ ኤክስፔክትድ ቱ ሰርፓስ ቻይና አስ ዘ ወርልድ ሞስት ፖፑሌትድ ካንትሪ አራውንድ 2027። በ2027ም ኢንዲያ ቻይናን በመብለጥ ሰርፓስ በማድረግ የዓለማችን ትልቅ ፖፑሌሽን ካንትሪ ብዙ ህዝብ ያለባት ካንትሪ እንደምትሆን ይጠበቃል፣ ኤክስፔክት ይደረጋል ማለት ነው። ሂር ኢዝ ዘ አክቲቪቲ 4.1 እዚህ ጋር አክቲቪቲ መልመጃ 4.1 እናገኛለን። አብዛኛው ግራፉን በማየት የሚመለስ ጥያቄ ነው። attempt the following question provided below, think individually about each and share with your classmate by discussing in a group of 5 5 በመሆን ከጓደኞቻችሁ ጋር ክላስሜቶቻችሁ ጋር በመወያየት ስለነዚህ ጥያቄዎች የተለያዩ መልሶችን ለመመለስ ሞክሩ፣ attempt አድርጉ ነው የሚለው። The first question is, it is figure 4.2 and 4.3. Visualize population size based on the concept and ideas you acquired so far. Try to comprehend and interpret the population data represented by the two figures and share it with your teacher. በምስል 4.2 እና 4.3 ላይ ያሉትን በራሳችሁ ቪዥዋላይዝ በማድረግ ፖፑሌሽን ሳይዝ ከዛ በፊት በነበራችሁ እውቀት በመነሳት ይሄን ግራፉን ኢንተርፕሬት አድርጉ፣ ተርጉሙ ወይም ደግሞ ኮምፕሬንድ አድርጉ፣ ግለጹ ነው የሚለው ማለት ነው እዚህ ጋር። ከዛ በኋላ ከገለጻችሁ በኋላ ሪፕሬዘንት በሁለት በሆኑ የፖፑሌሽን ዳታዎች ወክሏቸውና ለክፍል መምራችሁ አሳዩ ነው የሚለው። እና ያው ጥያቄው አብዛኛውን በደንብ ብሪፍ ያደረግነው ሲሆን 4.2 እና 4.3 ላይ ያሉትን ፊገሮች በደንብ አብራሩ፣ በራሳችሁ ግለጹ ነው የሚለው። ኦልሞስት ፖፑሌሽን ግሮዞችን እንደሚያሳዩ እንዲሁም ደግሞ እንዴት ሚዲያን ቫሪያንት እንደሚሆነው ወይም ደግሞ ሚዲያን ቫሪያንቱ እንዴት ሊመጣ እንደሚችል ፕሮጀክት ሊደረግ እንደሚችል ፕሪዲክት ሊደረግ እንደሚችል የሚያሳዩ እንደሆነ በደንብ ብሪፍሊ ኤክስፕሌን አድርገናል ማለት ነው። the second question is, which group is expected to have zero population growth by 2015? በምስል 4.4ን በመመልከት በ2050 ዜሮ የሆነ ፖፑሌሽን ግሮዝ ዜሮ ወይም ደግሞ ምንም አይነት የእድገት መጠን የሚያሳየው የትኛው ግሩፕ ነው ወይም ደግሞ የትኛው ክፍል ነው የሚለው። እዚህ ጋር ኦልሞስት ፊገር 4.4 ሲሆን እዚህ ጋር የነ አውስትራሊያ እና ኒውዚላንድ ወይም እነ ኦሺኒያ ምንም አይነት የህዝብ ቁጥር እድገት እንደሚያሳዩ ያሳያል ማለት ነው። በጣም ዜሮ የሆነ እድገት እንደሚኖራቸው ያሳያል። ኦልሞስት ከዜሮ ጋር በቃ ኦልሞስት በጣም ተጠጋግቷል። እና
እነዚህ የአውስትራሊያና እነዚህ ኒውዚላንድ ያሉበት ዜሮ የሆነ ፖፑሌሽን ግሮዝ እንደሚኖረው ያ ከሚኖረው ግሩፕ መካከል አንዱ ነው ማለት ነው። And the third question is which country will be responsible for the largest increase in population between 2019 and 2015? ከ2019 እንዲሁም ደግሞ በ2050 ባለው ጊዜ ላይ በጣም ትልቅ የሆነ የውልደት መጠን ተጠያቂ የምትሆነው ሀገር የትኛዋ ነች? ላርጀስት ኢንክሪዝ ኢን ፖፑሌሽን ያው የታወቀ ነው። ኢትስ ኦብቪየስ ኢት ኢዝ ኢንዲያ ነው የምትሆነው። ህንድ በጣም ኢቨን በ2027 ራሱ ትልቅ የሆነ ፖፑሌሽን እንደሚኖራት ከዓለም ሀገራት ይጠበቃል። ትልቅ እድገትም የሚኖራት እሷ ህንድ ነች ማለት ነው። The fourth question is in which country do adolescent fertility remains high? በየትኛው ሀገር ላይ ነው adolescent fertility ወይም ደግሞ የሴቶች ገና በህፃንነት እድሜ በሚባለው ወይም ከ15 እስከ 19 ባለው ጊዜ የሚወልዱት የትኛው ከፍተኛ መጠን አለው ነው የሚለው። ይህንን ጥያቄ እናንተ ኮመንት ሴክሽን ላይ ከተለያዩ አስተያየቶች ጋር ትመልሳላችሁ። በጣም ቀላል ስለሆነ የፊገር 4.5ን በመመልከት በቀላሉ በጣም ደማቅ የሆነውን በመለየት መመለስ ትችላላችሁ። አምስተኛው ጥያቄ የሚለው try to read additional የተለያዩ ሪሴንት ማቴሪያሎችን አንብቡ ነው። ተማሪ ያው ሁልጊዜ ማንበብ አለበት። ስለዚህ የተለያዩ ተጨማሪ የሆኑ ማቴሪያሎችን የተለያዩ ከጉግል ላይም ሆነ ከተለያዩ መጻሕፍቶች እንድታነቡ ነው የሚመክረው ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። መስተካከል የምትሏቸውን ሀሳቦች ከመልሱ ጋር ኮመንት ሴክሽን ላይ አስቀምጡልን። ሰላም ሁኑ፣ ቸር ቆዩልን።